ሚሊ ሊረግሙኝም ይችላሉ በዚህ ተንኮሌ፣ ግን ችግር የለውም። እንደዚህ በየወሩ ምትልኩ ልጆች ካላችሁ ማለት ነው፣ ሁለት ወር ሙሉ ስልክ አትደውሉላቸው፣ ወይም ደግሞ ስልክ ደውላቸው አናግሯቸው እንጂ ቀን በቀን የሚደውሉ ከሆነ ላይፋችሁን ቀይሮት፣ ከእነሱ ጋር ያላችሁ ኮሚኒቲ ማለት ነው። ቀን በቀን የምታወሩ ከሆነ አትናፈቁም። እዛም ብትኖሩላቸው ደስታቸው ነው። ብር እየላካችሁ ነው፣ እነሱም እያወሯችሁ ነው። ምንም አትናፈቁም ሁላ ማለት ነው፣ አትናፈቁም። እንዲሁም ስትመጡ እንደ ሸክም ነው የምትቆጠሩት፣ እንደ ሸክም። ስለዚህ ቀን በቀንም ፋሚሊ ብዙ አታውሯቸው። ገባችሁ? አስፈላጊ አይመስለኛል። እስኪ ገንዘብ የምትልኩ ልጆች ለፋሚሊ ማለት ነው፣ ሁለት ወር ገንዘብ እንዳትልኩላቸው። ሁለት ወር ሙሉ ገንዘብ እንዳትልኩ፣ ጸጥ ብሏቸው፣ ጸጥ። ከዛ ደውለው ምን እንደሚሏችሁ ስሙ። ስትጠየቁ ደግሞ የለኝም ማዳም ከልክላኛለች ደሞዝ በሏቸው። ምን እንደምትባሉ ስሙትና ለራሳችሁ የተባላችሁትን ለራሳችሁ አድርጉት። ሁለት ወር ግን ማለት ነው የስልክ ኮንታክታችሁን ቀንሱት፣ የስልክ ኮንታክታችሁን ቀንሱት። ገንዘብ ግን እንዳትልኩ እንዳለኩላቸው። ይህ ሁለት ወር እስኪ ይሞታሉ፣ ይፈርጣሉ። እስኪ እዩዋቸው ምን እንደሚሆኑ እዩዋቸው። ደውሎ ሙልጭ አድርጎ የሚሰድብሽ አይጠፋም። ይህንንም አምነሽበት መሆን አለበት የምታደርጊው። ሙልጭ አድርጎ ምን እያረግሽው ነው? እየዘለልሽበት ነው ወይ ነው የምትባዩ? የምሬን እኮ ነው ብላችሁ ያ እንደዛ ያልሽ አሁን ለአንቺ ይበጅሻል? አይበጅሽም። እኔ ሁሌ ችግር ነው የሚያወሩልኝ። እና ታዲያ ችግር ካላወሩልሽ ብር አትልኪማ። ይህኔ ከደሞዝሽ ሁለት ቀን ሲቀረው ነው ደውለውላ ችግሩ የሚነግሩሽ። እንዴ እዚህ እኮ አንዲት ሆስፒታሉ ጀርባ አንድ ጓደኛ አለችኝ። ከኔ እኩል አብረን የተሰደን ነው ፓስፖርት ሚግሬሽን ምናምን እኔን ነበር። አሁንም ተመልሳ ሄዳለች፣ እዛ ናች። እና ምን አደረጋት መሰለ፣ ባጃጅ ገዝታለታለች። ባይ ዘ ወይ 300 ምናምን ሺህ ብር ባጃጅ ገዝታለት እየሰራ ነው። እና አንዳንድ ይሄ ጎማውም ይፈነዳል፣ ባጃጁም ተበላሻሽቷል መሰለኝ። ባጃጁ ተበላሽቷል። ባጃጅ ማሰሪያ ብር የለውም፣ 9000 ብር ተብሏል። ከዛ ምን ሲስተም ቢፈጥር ጥሩ ነው? ሲስተሙን ልንገርሽ፣ የባጃጁን ሁለቱንም ጎማ አውልቆ ተበላሽቷል። እና የባጃጅ ሁለቱም ጎማ አውልቆት ጭንቅላቱን በነጭ እንትን ጠቅልሎ እንደዚህ ጠቅልሎ ጂቪ ቀብቶታል እዚህ ጋር። እዛ ባጃጅ ሁለቱም እግር የለም። እዛ እህቴ ተረፍኩልሽ ተረፍኩልሽ፣ ማታ ሀንጋር ገውኝ ይኸው ግንባሬ ሰንጥቀውኝ ባጃጁን ጎማ አውልቀው ይዘውብኝ ሄዱ ሌቦች፣ ጉደውን ኩልሽ ብሎ ያወራታል። ማ እህቱ ጓደኛዬ ናት። እዛ በኋላ ደንግጣ እንኳን ዳንክልኝ የኔ ወንድም ምናምን ባጃጅ ግማሹ ዕቃ ወሰዱብኝ። የአስራ አምስት ኑፋ ዴሱ አምቱ እስንት ዱፍቱ ሁንደት ረቢን እስንራ ሀዳ በማሀታሲሱ ፉዱ ከሰኒፋ ስኒፋ ጎዱ ፍርዶስ ጀዛ ኬሰ ረቢ ስኒፋ ታቱን ስኒን ጀዳ ውስታተ ኬኝ አሳን ስኒት ዴረዴ ዲፈ መነራ ታቲ ገመቹዳ ረቢ ሙሪ ኬሰኒፋ ቱርሲሱ አፍሽር አፍሽር ቢቢያና አብዱልአዚዝ ገመቹን መቃብ ድሪብ ሰጤ ኡማሚቲ ኤጋንሼ ስማሊኒ አከመ ሌንጃ ለዳ አከመ ዱንፋ ክያቲ ገሩብ ነመ ከነ አርገቹን እንደንደኝ ጋብ ቶኮ ኦቤሲን ሚዲያኒ ዲንኩ ደያታቲን በነመቹ ደ ኦቤሲን ቪዲዮ ቱሬ ነመ ከነ አቺ ገዲ ባዬ ቀልብ ነጨቢ ባዬ አምሌን ነጨቢ ኦቪትን ሌገዴ ማሊቪ ሀሊ ኢሳነ ጅረቲ ሚዲያ ሰና ይዙ በታ ቱረኒ ባዬ ዋለጴ ኮቲን ቶሌዳፊ ገሩ አርገቹ እንደንደኝ ቢልብለ ሳኒ አቺ መራፉ ዲ ኦቤሲ ካየቱሬ ደወሌ ፊ ደወሌ ፊ እንደጠብ ነርገን አልሐምዱሊላህ የመኩ ነው።
usun jir wargera rabbin ille nama kana gumacha gudda nama guduna rabbina taajizu obolewan dige zanu ga kasin tikabatnu bennu kadrin ilma nama amma nama ambekamu amma nama timbekamu gafa ni duwe nama timbekama amma garu so lubbun jiru oso qabanni oso jajjabe fanne oso jinasa jiranne baaji nama titola cinata dabbada jere ke nya rabbe dati e wanuma barbaachisuni wanuma nuru aygamu kana sinin jechun barbaada ga sena sira sane kuma damma jettu wa heddu da wa ishi ismaeil che wa i yusuf irra kaase nabi yusuf wa i isa nabi isa akkajay batir gwa gudenne kuna ma bagayo to gabadde nyi dobira kan sena nabi yusuf Shuf salbane salbina butun mudate ababani nidu jedege kutate binyamini timna kana duga gudenne ga bole wankenya abdul wahab mena motara galti abibiana sedisi na motara agati na makana alage fatu abasin kadate no farazain ngale badete